በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ቦታ ካላቸው ሰዎች አንዱ የመሆን እድል አግኝቻለሁ። ማሪኝናት ሀገር ጋሽ ጀምበሬ ትዝታ ያረጅም ፍቅር ባስተርጓሚ አደረች አራዳና እተተበረደኝ የተሰኙት የሙዚቃ ስራዎቼ ዘመናዊ ሽሬ የሚለውን የክብር ካባ አጎናጽፎኛል። ሚሊክ ወሰናቸው ነኝ። የተወለድኩት 1925 ዓመተ ምህረት በአዲስ አበባ ነው። ትውልዴ አዲስ አበባ ይሁን እንጂ እድገቴ ሀረርጌ ውስጥ ነው። ትምርቴን ለመከታተል ከአዲስ አበባ ደቡብ ምስራቅ አቅጣጫ ወደምትገኘው ከተማ ቀናው። ያኔ በእኛ ዘመን ሀረር ከነህዝቦቿ ድንቅ ከተማ ነበረች። እኔም በእንግድነት ሲሄድባት በፍቅር ተቀበላ ከማስተናገድ አልፋ አስተማረችኝ። ሀረርጌ እጅግ አድርጌ ከመወዳቸው ከተሞች አንዷ ናት። እንዳሁን እናንተ ዘመን ላይ ይሆን እንዳለው ሰዎች እንደሚጠላሉባትና እንደሚናናቁባት ጊዜ ሳይሆን ከነስያሚዋ የፍቅር ከተማም የምትባል ነበረች። ትምርቴን እስከ ሁለተኛ ደረጃ እዛው ሀረር ውስጥ እንዳጋመስኩ ፈረንሳይኛ ቋንቋን የመማር ዕድል ስላገኘው ሳላንገራግር መማር ጀመርኩ። ለ5 ዓመታትም የፈረንሳይኛ ትምርትን ተከታተልኩ። የተወሰነ ጊዜ ሀረር ቆይቼ ወደ አዲስ አበባ ቀናው። እድሜ ገና 18 ቢሆንም ምንም ነገር ለመሞከር አልፈራም ነበርና ወደ ተወልድ ከተማዬ አዲስ አበባ ዳግም ተመልሼ መጣው። ወደ አዲስ አበባ ከተመለስኩ በኋላ ወደምወደው የሙዚቃና የጥበብ ሙያ ለመግባት ያገኘሁትን አጋጣሚ ሁሉ መጠቀሜን ቀጠልኩ። አጋጣሚው ተሳካልኝና በቀዳማዊ ኃይለ ሥላሴ ቲያትር ቤት መቀጠር ቻልኩ። በቲያትር ቤቱ በድምጻዊነት ለመጀመሪያ ጊዜ ብቀጠርም በራሴ የመመወረደውና የማስተካከለው ድምጼ የሁሉንም ቀልብ መሳብ ጀመረ። እንደኔ አመለካከት ድምጻዊ ለመሆን ከምንም በላይ የሚቀድመው የተገራ ድምጽና የድምጽ አወጣጥ ዘዴ ነው። ይሄ ፍጹማዊ ተሰጥኦ የሚገኘው አንዳንዴም ከተፈጥሮ አንዳንዴም በልምምድ ነው ብዬ አስባለሁ። ተፈጥሮን በጠንካራ ልምምድ ማድረቅና ማስተካከል ከተቻለ ግን የሙዚቃን ጥበብ በአንድ ደረጃ እንደማሳደግ ይቆጠራል። የሙዚቃ ስራ ላይ የሚደረግ ጥረትና ትጋት ለኔ ሰልችቶኝና ደክሞኝ አያውቅም። በዚህ ላይ የኛ ዘመን ለኢትዮጵያ የሙዚቃ ጥበብ ማንሰራራት ፈርቀዳጁ ዘመን እንደመሆኑ አንድነታችንንና ፉክክራችንን በቀናነትና በራስ መተማመን የታጀበ ነበር። አንዳችን የአንዳችንን ተሰጥኦ እናደንቃለን እንጂ በአጓጉል አቃቂር ሰዎችን ከሙያ እናስወጣም። በዚህ ላይ አንዱን ለማሳደግ በመተጋገዛችን ከኛ አልፎ ለናንተም ዘመን የሚተርፍ የጥበብ ምሰሶ ማቆም ችለናል። ለሀገራችንና ለሙያችን ታማኞች ስለነበርን በቀናነት የኢትዮጵያ ባህል ሙዚቃን ለማስተዋወቅ ብዙ ሀገራትን በመዘዋወር የበኩላችን አስተዋጽኦ አድርገናል። በኔ የሙዚቃ ጫወት ብዙዎች ይገርማሉ። እንደውም በአማርኛ ሙዚቃዎች ብቻ ሳይሆን በዓለም አቀፍ ደረጃ ረቂቅ የሚባለውን የኦፔራ ዜማዎች ስጫወት ዓለም አቀፍ ድምጻዊ መሆን እንደምችል ይነግሩኛል። ሙዚቃ ለኔ በሀገር በብሔር በቋንቋ አይገደብም። ሙዚቃ ለኔ ከመደመጥ ባለፈ ረቂቅ የጥበብ ዘርፍ ነው። ድምጸቱ ልዩ ውበት ያለውና በሰው ልቦና ውስጥ ሰርስሮ ሊገባ የሚችል ኃይል አለው ብዬ አምናለሁ። የሙዚቃ ረቂቅነት ማንኛውም የሰው ፍጥረት ውስጥ የሚገኝ እንደመሆኑ እከሌ ፈጠረው የሚባልም አይመስለኝም። እኔም ይሄን ደመነፍሳዊ ሀቅ ውስጤ በመስረጹና ዓለም አቀፍ ቋንቋ ነው ብዬ በማመኔ ከአማርኛ በተጨማሪ የኦፔራና በሱዳንኛም ዜማዎችን ተጫውቻለሁ። ሀገር ውስጥ በነበርኩበት ወቅት አብዛኛውን የሙዚቃ ስራዎችን ተጫወትኩት ከራስ ባንድ ጋር ነበር። ሙዚቃ የጋራ ጥረትና የጋራ ስራን እንደመጠየቁ ለኔ የሙዚቃ ስራ መስመር ትልቅ ድርሻ ያላቸው የራስ ባንድ አባላት ናቸው። ሙዚቃ እንደናንተ ዘመን በኮምፒውተር ተቀናብሮ የሚሰራ ስላልሆነ የሚፈጀው ጊዜና ጉልበት ይሄ ነው ብዬ የምነግራችሁ አልነበረም። ዘመናችሁ የሙዚቃን ጥበብ ለማሳደግ ብዙ በጎ ነገሮች እንዳሉ ታውቃለሁ። እንደ ሁሌውም በአግባቡ ተጠቀሙበት እላችኋለሁ። ሁሌም አድማጮቻችሁ ስለ ሙዚቃ ከናንተ የተሻለ ዕውቀት እንዳላችሁ አስቡ እንጂ ከናንተ ያነሱ እንደሆኑ አድርጋችሁ አታስቡ። ሚኒሊክ ወሰናቸው ነበርኩ።